Eshi. Wadengi. Eo. Deci și chat. Vă mergem la de aici în misa ta? Pandă salești. Cătălal. Iau. Era când e înnati să tota, nu? Când înnatoa e de să ta să tota. Taiala. E înnatoa să tota, nu? Înnatoa mă gânghe te bată cilim. መታለች የትኛዋ ናት ተቆምልን አ ተቆምልን እሺ ንቀበልስ ካንጂ አዎ እሺ ዋደኝ አዎ ልጅ ሽቻት በመጀመሪያ ደረጃ ይሄ ነው የሚሰጣው ፋንደሳለሽ ይቀጥላል ይሄው ይራ ከን የናት ስጦታ ነው ከናቷ የተሰጣ ስጦታ ይታያል አንተ አሳይልኝ አደራ እንዳታስቀጣኝ ያሲ ነውና መቆ ታያላ እህ የናቷ ስጦታ ነው እናቷ መገኘት ባትችልም እኔ ጓደኛዋ ታገኝችላታለሁ ለልጇ የእናቷ ስጦታ ይሄ ከእናቷ የተሰጣት ስጦታ ነው የወርቅ ስጦታ እንኳን ደስ አለሽ ደስ አለሽ እናመሰግናለን እንደ ተባልኩት እንግዲህ ከልጄ ጎን ሆኝ ብላኝ አድርጌያለሁ ትዛዜን በሚገባ አሳክቻለሁ ብዬ አስባለሁ እኔ ስታይ ደግሞ አንቺ ደስ እንደሚልሽ እርግጠኛ ነኝ እና ውዷ ጓደኛዬ ልጅሽ ተመርቃልሻለች ደግሞ ስራ ይዛ አንቺን በደንብ አርጋ እንግዲህ የሚባል በደንብ አርጋ ሞላቃ ለመኖር ያብቃት ማለት ነው እኔ ይመስላል እንዴት ነው ጓጓን ትሉን በቀጣ ስልክ ትችላለህ ልጅቷ ስትሰጣት የእሷን ፌዝ ፊቷን ለማየት ጓጓን ነገር እያለ ነበር ያው እንግዲህ ይህን ይመስላል እናመሰግናለን ደስ ብሎሻል አዎ ደስ ብሎኛል ብላለች እሺ ክቡራን ተመልካቾች እንግዲህ ሁላችሁም በጉጉት ስትጠብቁት የነበረውን ቪዲዮ አይታችኋል ማለት ነው
ጓደኛዬ ልበላት። በነገራችን ላይ ልጅቷ የልጅቷ እናት ለእኔ ጓደኛዬ አይደለችም። ምን የምታውቀኝ እንደዚህ በዩቱብ ነው። ልክ የባህል አልባሳት እንደዚህ እቃዎችን እንደምልከውና እየወሰድኩ ሰርፕራይዝ እንደማደርገው ሁሉ ቤተሰቦችን፣ እሷም ደግሞ ትልቅ ትዕዛዝ ነው ያዘዘች፣ ልጄን አስመርቂልኝ። እንግዲህ እኔ በአረብ ሀገር በስደት ሁኜ በልጄ ምርቃት በልጄ ደስታ ላይ ቁሜ ባልገኝም፣ ነገር ግን ከእናቷ የተሰጣት ስጦታ በባለፈው ያያችሁት ማለት የትናንት ያያችሁት 6.3 ግራም የውጭ የዱባይ ወርቅ 21 ካራት ወርቅ ገዝቼላታለሁ በእናቷ ብር 18270 ብር የፈጀ እሱን ዛሬ አለበስኳት። ልክ እንደ እህቷ ሁኜ ከጎኗ ሁኜ እንግዲህ ደስ አሰኘዋት። ለማንኛውም በጣም ደስ ብሏታል። እኔ የምፈልገው ሰዎች እንዲደሰቱ ነው። በማንኛውም ምክንያት ሰዎችን ባስደስት በማንኛውም ጊዜ ደስ ይለኛል፣ አቅም ካለኝ እግዚአብሔር ከፈቀደ። ሆኖም ግን ደግሞ በትንሹም ሆነ በትልቁም ደግሞ ሰዎችን የማስደሰት ይሄ የኔ ጸባይ የኔ ባህሪ ነው። እናቷ እንባ እየተናነቃት ነው ሜሴጅ ላከችልኝ። ቪዲዮን ስልክላት፣ ፎቶዎችን ስልክላት በጣም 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 በደስታ ነው ያለቀሰችው እናቷ። ልጅቷም ያው እንደማንም ብላ እንባ ለመቆጣጠር ሞክራለች። ያው እናቷ ይሄንን ስጦታ በእንግዲህ ሳታቅ ልጅቷ እንደዚህ በደስታዋ ቀን በምርቃቷ ቀን ሰርፕራይዝ ስታደርጋት እናቷ የምታመሰግንበት ቃል ነው ያጣችው። በጣም ነው ደስ ያላት፣ በጣም ነው የተደሰተችው። ቃሏን ለመግለጽ እንኳን ያው እየተናነቃት በደንብ እንኳን መግለጽ አልቻለችም። እንግዲህ ደስታ ሲበዛ በጣም ከውስጣችሁ ስትደሰቱ እንደዚህ ነው እና ይሄንን ይመስላል። እኔ ግን ለልጅቷ ያልኳት ጓደኛዬ ናት፣ እናቴ ጓደኛሽ ናት ስትለኝ አዎ ነው ያልኳት። ግን እኔና እናቷ በአካል ማለቴ እሷ ታውቀኛለች እንደዚህ፣ እኔ ግን አላውቃትም። በስልክ ብቻ ነው ቀይተውን ጥቁርትውን እንኳን እናቷን አላውቃትም ማለት ነው። እንግዲህ አስቡት። ከዛ በኋላ ግን እውነቱን ነገርኳት፣ እኔና እናቷ እንደማንተዋወቅ ማለቴ እኔ እንደማላውቃት እሷ ያው በስልክ ብቻ እንደሆነ እንጂ በአካል እሷ እንደማላውቃት እንደዚህ ነገሮችን እንደምሰራ ቤተሰቦችን ሰርፕራይዝ እንደማደርግ ነገርኳት እና እውነቱ ነገርኳት ማለት ነው። ስለዚህ ሁላችሁ ስጠብቁት የነበረ በጉጉት ይሄ ቪዲዮ ነው። ሌላ ደግሞ በጣም እጅግ በጣም አጓጊ እና እጅግ በጣም ቆንጆ ሁላችሁም ስታዩት በጣም አልቅሳችሁ እያለቀሳችሁ ልታዩት የምትችሉ የምርቃት በጣም እጅግ በጣም ውብ የሆነ ቪዲዮ ነው። እንዴት እንዳበዱ ልነግራችሁ አልችልም። ወይኔ በጣም ነው ለካም ደስ የሚለው። እንኳን ይሄንን አየሁሽ በጣም ደስ ብሎኛል። ኦ ማይ ጋድ ኦ ማይ ጉድነስ ነው የሚባለው አይደለ? እዩት እንዳለ ተመራቂው ተማሪው እንዳለ እንትናቸውን ኮፍያቸውን እንዲየወረወሩ በደስታ ሲፈነጥዙ በጣም ገራሚ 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 ሞመንት ነው። በጣም ገራሚ ቪዲዮ ነው። በጣም ደስ የሚል ፓርት ነው ይሄን ማለት ነው። ስለዚህ እስከ መጨረሻው እዩት። በጣም አብደዋል አብደዋል ማለት ይቻላል። በጣም ነው ደስ የሚሉት የአንደኛ ዓመት ተመራቂዎች፣ የሁለተኛ ዓመት ተመራቂዎች፣ የሶስተኛ ዓመት ተመራቂዎች የእውነት እንኳን ተገኘው እንኳን ተገኘው። እንኳንም ይህንን ደስ የሚል ነገር ያየው ለመጀመሪያ ጊዜ ነው። ሰው ሳስመርቅ ለመጀመሪያ ጊዜ ነው። በጣም በጣም በዚህ ቦታ በመገኘቴና ይህንን ውብ ሞመንት በማየቴ በጣም ደስተኛ ነኝ። በጣም ነው ደስ ያለኝ። እናንተስ እንዴት አያችሁት? በእውነት እንባዬ እየመጣ እያለቀስኩ ነው ያየሁት ማለት ይቻላል። በጣም እናቶች ሲያለቅሱ ሲላቀሱ ልጆቻቸው ጋር ምናምን ነገር አቤት ደስ ሲል። ተመራቂዎች ሲያለቅሱ፣ እናቶች ሲያለቅሱ በጣም ደስ የሚለው አባቶች ሲያለቅሱ